رف اش يتوصل نغروش انا كان كارجن جرس فيليشن على ليكرم طات اسك اوكي اسك زي عين سلازي فيليشن لاي انغدي ك 123 اكاب جمرن نو سلا فيليشن من نوارو عدل لب بلو paternal filiation maternal filiation ችግር የለውም ያው by the sole fact of the birth of the child ነው አይደል and it said and ህፃን ሲተወልድ automatically የዛ ህፃን እናት ነች ነው አይደል የሚባለው አሁን ችግር ትንሽ የሚፈጠረው ከጋ ነው አዎ አባትነት በእምነት እናትነት በእምነት ነው አይደል የሚባለው ለዛ ነው ስለዚህ እዚህ ጋር በርግጥ አሁንም within wedlock ወይም በጋብቻ ውስጥ አንድ ህፃን ሲወለድ በዛ ጋብቻ ውስጥ ያለው አባት ምንድነው ማን ነው ባል ምንድነው ባይ ዲፎልት አባት ነው አይደለ ፕሪዛምፕሽኑ ኢሪቨተብል ፕሪዛምፕሽን ነው ፕሪዛምፕሽኑ ምንድነው በጣም ብዙዎቹ ፕሪዛምፕሽኖች ሪቨተብል ናቸው አይደለም በተለይ ፋሚሊ ውስጥ ያሉት ይሄኛው ግን ኢሪቨተብል ፕሪዛምፕሽን ነው ኢሪቨተብል ፕሪዛምፕሽን ነው ይሄንን ከአንቀጽ 123 ላይ እናገኘዋለን 125 አጠቃላይ ፕሪንሲፕል ነው ያስቀመጣልን አባትነት ምን ይመስላል በሚለው አንደኛው ዋን ላይ ያስቀመጠው ምንድነው ልክ አንድ ህፃን ሲወለድ ህጉ ማን ህጉ የሚፈቅደው ወይም በሚፈቅደው ግንኙነት ውስጥ ከእናት ጋር የነበረ አባት ወይም የነበረ ባል አባት እንደሆነ ይቆጠራል ነው ፕሪንሲፕል ነው የሚጥል ለፕሪዛምፕሽን ኦፍ ፓተርኒቲ ከ26 ጀምሮ ለምናየው ማለት ነው ቱ አክኖሌጅመንት ኦፍ ፓተርኒቲ የሚባለው ነው ዲክላሬሽን ወይም ጁዲሻል ዲክላሬሽን ደግሞ ሶስተኛው አማራጭ ነው በአጠቃላይ 125 አባትነት ሊረጋጋት የሚችልባቸውን ሶስት መንገዶች እንደ ፕሪንሲፕል ያስቀምጥልናል ማን ማን ነው ፕሪዛምፕሽን ኦፍ ፓተርኒቲ አክኖሌጅመንት እና ጁዲሻል ዲክላሬሽን ፕሪዛምፕሽን ኦፍ ፓተርኒቲ ጋብቻ ውስጥ ላሉ ወንዶች ነው አይደለ አክኖሌጅመንት የሚጠየቀው ልብ በሉ ህፃኑ ጋብቻ ውስጥ ወይም ተወልዶ ወይም ደግሞ ጋብቻው ሳይፈርስ አክኖሌጅመንት መጠየቅ አይቻል ማደራ ዳትረሱ ጋብቻ የሚጠየቀው ልክ ለምሳሌ ሴቷ የወለደችው ህፃን ከጋብቻ ውጭ ሲሆን ወይም ደግሞ እሷ ባል ከሌላት ብቻ ነው ወይም ደግሞ ከወለደች በኋላ ታገባች ነው ሌላውን በኋላ እና ያለን የተወሰኑት ነው ይችላል ኤኒዌይ አክኖሌጅመንት እንደዚሁ ከጋብቻ ውጪ ያለ ነው ፕላስ ጁዲሻል ዲክላሬሽን አክኖሌጅመንት በወንዱ አባት ነኝ በሚለው አካል የሚጠየቅ ነው ዘን ሶስተኛው ጁዲሻል ዲክላሬሽን ነው አይደል ይሄ በእናት ነው የሚጠየቀው እገሌ አባት ነው እገሌ የልጅ አባት መሆኑ ይረጋገጥልኝ ብላ የምትጠይቀው ነው እና ያለን በኋላ ኤኒዌይ 125 ፕሪንሲፕሉን ያስቀምጣል ዘን 126 ነው አንቀጽ 125 ንዑስ 1 ያለውን የሚያብራራልን 126 ምንድነው? A child conceived paternal filiation results from maternal filiation when relation proves false 0 አሱ 126 26 በቃ 25 ሶስቱን ፕሪንሲፕሎች ነው የሚያስቀምጠው ምንም ወደፊት እናወራቸው አላ አይደል ለምሳሌ 25 ንዑስ 1 ያለው ከ26 እስከ 30 ያለውን ለማያዝ ነው ንዑስ 2 ደግሞ ከ31 እስከ 141 42 ያለው ለሚያዝ ነው 3 ደግሞ ከ43 እስከ 45 ፕሪንሲፕል ነው የሚያስቀምጠው እሺ ፕሪዛምፕሽን ሶ ፓተርኒቲ ሃዝባንድ ኦኬ ዘ ቻይልድ ኮንሲቭድ ኦር ቦርን ዌር ሉ ሃዝ ዘ ሃዝባንድ ሃዝ ፋዘር አያችሁት ምንድነው ያለው ኤ ቻይልድ ኮንሲቭድ ኦር ቦርን ኢን ዌድሎክ ሃዝ ዘ ሃዝባንድ አዝ ፋዘር ይሄ ኢሪቨተብል ፕሪዛምፕሽን የሚባለው ነው ግልጽ ነው አይደል ኢሪቨተብል ፕሪዛምፕሽን አሁን ጋብቻ ውስጥ የተወለደ ወይም የተጸነሰ ህፃን ጋብቻ ውስጥ ያለው ሰው ወይም ደግሞ የእናቱ ባል አባት እንደሆነ ይቆጠራል ነው የሚለው አይደለ ሌትስ ሴ ወይዘሮ አበበች እና አበበ አሁን አብረው እየኖሩ ነው ወይዘሮ አበበች ሰሞኑን ሊወልዱ ነውና በጣም እሱም ደስ ብሎታል እንደው ሰፈሩም ልጅ አጥተው ነበር አሁን ሊወልዱ ነው ምናምን ብሎ ሁሉም እያጨበጨበ ነው ሲወለድ ያው አበበ የካምቤላ ሰው ነው ትንሽ ጠቋር ይላል ፊቱ ወይዘሮ አበበች እንኳን እዚህ አካባቢዎች መሰለኝ ትንሽ ቀላ ይላል የተወለደው ልጅ ግን አጋጣሚ ፒውሪ ነጭ ነው አሜሪካዊ ነው የማን ነው ልጅ ህፃን በጣም ነጭ ነው ከለሩ ያቶ አበበ ነው ይሄ ሌጋል ፋዘር የሚባለው አይደለም ኤ ቻይልድ ኮንሲቭድ ኦር ቦርን ዊዝን ዌድሎክ ሃዝ ሃዝባንድ አዝ ፋዘር ነው የሚለው ከዛ ሌላ ትልቁ ነገር 128 ላይ ያለውን በደም ተመልክቶ ልብ በሉ ይሄኛው ኢሪቨተብል ፕሪዛምፕሽን ነው 128 ላይ ምንድነው የሚለው
አንድ ህፃን ከ180 ቀን በላይ ጋብቻው ከተኮንክሉድ ከተደረገ ከ180 ቀን በላይ ወይም ደግሞ ጋብቻው ከፈረሰ within 300 days ከተወለደ ጋብቻው ውስጥ ኮንሲቭ እንደተደረገ ይቆጠራል ነው የሚለው እ 128 ይሄን ጥያቄ እስኪ ልጠይቃችሁ ለምሳሌ ወይዘሮ አበበች እና አበበ መስከረም 1 2015 ላይ ተጋቡ እ ከዛ ወይዘሮ አበበች ታህሳስ 30 2015 ልጅ ወለዱ ይህ ህፃን የማን ነው ልጅ እ ድርገመው መስከረም 1 2015 አበበች እና አበበ ተጋቡ ጥቅምት ነው ታህሳስ 30 2015 ከስንት ወር ማለት ነው ሶስት ወር አራት ወር አይደል አራት ወር ልክ አራት ወር በ120ኛው ቀን አካባቢ አንድ ህፃን ተወለደ ይህ ህፃን የማን ነው ልጅ ወይም ደግሞ ይህ ህፃን የተወለደው ጋብቻ ውስጥ ነው አይደል የማን ነው ልጅ 180 ቀን ሞላ አይ እሺ ጥሩ ስለዚህ አሁን የተወለደው በስንተኛው ቀን ነው በ120ኛው አካባቢ ነው ስለዚህ የተወለደው ጋብቻ ውስጥ ነው አባቱ ማን ነው አበበ ነው የተጸነሰው ሴት ነው መስከረም 1 2015 ተጋቡ ዘን የካቲት ወይም መጋቢት 1 የሴቶች ቀን ማለት ነው ያኔ ወይዘሮ አበበች ሰምሮላት ወለደች በባሉ ማለት ነው ይህ ህፃን የት ነው ኮንሲቭ የተደረገው የት ነው የተወለደው እንዴት ያከረከረው አዎ አልፈረሰም ዙሮ ዙሮ ስለዚህ አቶ አበበ አባቱ ነው የተጸነሰው ሴት ነው ለምን 181ኛ ቀን ስለሆነ ጎበዞች ምርጫ ላይ በጣም ነው የሚወዷቸው ይሄ አይ ቲንክ ሂሳብ ብርቅ ስለሆነብን መሰለኝ ለሎየርስ እንደዚህ በደንብ ይዋቸው ኦኬ እሺ እንዴ ቢሆንስ መስከረም 1 2015 ተጋቡ አበበችና አበበ እ እንደው ያለ መታደል ሆኖ መስከረም 30 2015 ጋብቻው ፈረሰ ባንድ ወር ውስጥ እ እዛ በኋላ ወይዘሮ አበበች ሐምሌ 1 2015 ወይም ሰኔ 30 በለው ሰኔ 30 2015 ህፃን ወለደች የማን ነው ልጅ እንዴት ስንት ወሩ 9 ነው ኦኬ 9 ከሆነ ደግሞ ስንት ነው የሚሆነው ማለት ነው 270 ቀን ነው የሚሆነው ኦኬ እሺ እንዴ ቢሆንስ እሺ ለምሳሌ ወይዘሮ አበበች እና አበበ ቀደም እንዳልኩት መስከረም 1 2015 ተጋቡ መስከረም 30 ላይ ፈረሰ ዘን ወይዘሮ አበበች ፔሪዮድ ኦፍ ዊዶሁድ ያልነውን ቀደም አንቀጽ ስንት ነው 16 ላይ ነበር አይደል እሱን ሳይጠብቁ አቶ ፈለቀን ታህሳስ 30 ላይ አገቡ እ ታህሳስ 30 2015 ላይ አገቡ ከዛ በኋላ በግምት ነው ማውራውሽ በኋላ አብሬ ላሰላው ነው እንትኑ ስለዚህ ሐምሌ 30 2015 ጻኑ ተወለደ የማን ነው ልጅ ከስድስት ወር በኋላ ሆኗል እንምጠረው እስኪ ጥቅምት ኦኬ ሁለት ከመጀመሪያ የተጸነሰው አባት ወር ነው አይደል የሆነው ኦኬ ህፃኑ የተወለደው የት ነው ጋብቻ ውስጥ ነው የትኛው ጋብቻ ሁለተኛው ጋብቻ ላይ የተጸነሰውስ ቆይ shall be deemed to have been conceived in wedlock if he is born more than 180 days ቆይ እሺ አሁን አቶ ፈለቀና አበበች ከተጋቡ ስንት ወር ሆኗል ስለዚህ ምንድነው ያጠራጠራችሁ ታዲያ የቀድሙ ተሰደደ የትኛው አንድ ሰው ማታ ሊጻን እ አልገባችሁ እንዴ እኮ ነው የሚለው አሁን 28 ላይ ያያል ያለው ምንድነው አንድ ህፃን 180 ቀኑ ካለፈ ለምሳሌ a child shall be deemed to have been conceived in wedlock እና if he is born እ 180 ቀን ካለፈ ወይም ደግሞ ጋብቻው ከፈረሰ within 300 days ጋብቻው በፈረሰ በ300 ቀን ውስጥ ከተወለደ አሊያም ደግሞ ጋብቻው በተፈጸመ ከ180 ቀን በላይ ቆይቶ ከተወለደ
ኮንሲቭ የተደረገው የት ነው ማለት ነው? ጋብቻ ውስጥ ነው። አሁን ልብ በሉ እኔ ያልኳችሁ ያለው ደግሞ የመጀመሪያው ጋብቻ መስከረም 30 አፈርሷል። ከዛ ፔሪድ ኦፍ ዊዶሁድ ሳይጠብቁ ወይዘሮ አበበች ታህሳስ 30 አቶ ፈለቀን አገቡ አይደለ? አቶ ፈለቀን ካገቡ ሐምሌ 29 ላይ ህፃኑ ተወለደ። እኔ ያልኩት ያለው ታውን የህፃን የት ነው የተወለደው? የት ነው የተጸነሰው ነው? አሁን ልጠራ ነው ጥበበ ጥያቄ ይገባል አይደል? እሺ የት ነው የተጸነሰው ህፃን? ሪሊ ህጉ እንደዛ አይደለም ያስኬዳል? ለምን አየው አንተ መለስከው ይሄን ነው ከዚህ በኋላ ያለው ደሞ ይሄ እኮ የመጀመሪያው ጋብቻ ከፈረሰ እኮ 300 ቀን እንኳን ሞላም ገና መስከረም 30 ላይ ፈረሰው የሚሞላው ሐምሌ 30 ነው ደሞ ሐምሌ 29 ያልኩት እ አልሞላም አሶ 290 ምናምን ቀን ነው ይቀርል ይቆም ነው ሰባት ይዱልኝ ሬጉሌሽን ኦፍ ፓተርኒቲ ልብ በሉ አሁን ሬጉሌሽን ኦፍ ፓተርኒቲ እሺ እንደዛ እንጂ አጋጣሚ ሆኖ ቁጥሩ ለሁለቱም ጋር ነው ኮንሴፕት ተደረገው በህጉ መሰረት ይዛ ግልጽ ነው አይደል? አንድ ማህፀን ሁለቴ ኮንሴፕት ተደረገዋል በአንድ ማህፀን ላይ ግልጽ ነው። በዚህ ጊዜ ምንድነው የሚሆነው? መቼስ የሰው ልጅ ማንንም ማሳደግ የሚፈልግ የለም አይደል? በዚህ ጊዜ ሬጉሌሽን ኦፍ ፓተርኒቲ በእነሱ መካከል ስምምነት ይደረጋል። በፓርቲዎቹ መካከል ስምምነት ይደረጋል። በስምምነቱ መሰረት በቃ ገደልኝ አንተ ነው እንዲህ አድርግ ከዛ ዞሮ ዞሮ ፔንዲንግ ስምምነት የፈለጉትን ይበል እንደዛ ነው የሚሆነው። እሺ 147 ነው ይደለ ይደለ ፎርሙን ነው። አሁን ሌላ ጥያቄ ላመጣ ነው። ባይስማሙስ ነው የሚሰዎች አግሪመንት የሚገርመው ነገር አንደኛው ያው ልጁ እንዳልሆነ ያምናል፣ ግን በቃ እልክ ስላለ ሚስቴን ተዳፈረብኝ አይነት ኦር ሳምቲንግ ብቻ አግሪመንት መፍጠር አልቻለም በሆነ ምክንያት፣ እኔና እናንተ በማናውቀው ምክንያት ዘንዋት ወደ ፕሪዛምፕሽን ነው የምንሄደው። የት ነው ፕሪዛምፕሽን ያለ? 148 ነው ያለች። እስኪ እንያት አሁን አጋጣሚ ውዝግቡ የተነሳው በሃዝባንድና በፓርትነር ከሆነ ፓርትነር የሚባል ብያቸዋለሁ አይዛኛው በሃዝባንድና በፓርትነር ከሆነ ቅድሚያ የሚሰጠው ለማን ነው? ለሃዝባንድ አይደለም። በየትኛውም ሳይድ ቢሆን ነው ባይዘው ይሄ ቱዝ ሁለት ባሎች ወይም ደግሞ ሁለቱም በባልነት ደረጃ ይነበሩ ወይም ሁለቱም በፓርትነር ደረጃ ይነበሩ ከሆነ ግን ይገዛው ማን ነው? ቢ ነው። ኮንሰፕሽን አዎ፣ ተመሳሳይ ፓርትነር ከሆኑ በዚህ ነው የሚሆነው። ስለዚህ በህፃኑ ሲወለድ የነበረው ሰው ህፃኑ ሲጸነስ ከነበረው ሰው ቅድሚያ ይሰጠዋል ማለት ነው። ግልጽ ነው። እንደዚህ ይሄ ነው። ይሄ ባይኖር ኖሮማ የሚገርመው በቅድሙ በ128 መሰረት ለአንድ ህፃን ምናልባትም ሶስት አባት መፍጠር ይቻላል ለአንድ ህፃን ማለት ነው። በፕሪዛምፕሽን ኦፍ ፓተርኒቲ ላይ በካልኩሌሽኑ ስንሄድ ለአንድ ህፃን 3-4 አባት ሊፈጠር ይችላል። ኦኬ፣ ይችን ጠይቂያችሁ እንለፈው። እሺ፣ ፈለቀና ፈለቀች መስከረም 1
2014 ተጋቡ። 2015 እንደውም ለማስተዋወስ እንደመቻቸው እሺ መስከረም 2015 ፈለቀና ፈለቀች ተጋቡ እ ሁለት ጥቅምት 30 ተፋቱ። ፈለቀች ህዳር 30 ከበደና ገባች። አልሰመረላትም አሁንም ጥቅምት 30 ተፋታች ከከበደጋ። ከከበደጋ ደግሞ ጥቅምት ማን ነው ጥር 30 ማለት ተፋታች። ጥር 30 በሁለት ወር ውስጥ ወይም ከሁለት ወር በኋላ የካቲት 30 ከማን ነው አቶ ሙሉ አለምና ገባች። ሶስት ባል ማለት ነው። መቼ ነው ጥቅምት 30 ከማን ጋር ተፋታች? ማን ነው ጥር መስከረም 30 ከፈለቀ ጋር ከዛ ህዳር 30 ከበደና ገባችና ጥር 30 ተፋታች አይደለ? ከዛ የካቲት 30 ማን አገባች? አቶ ሙሉ አለምን። ስንት ለማያዝ እንዲመች ባንዳንድ ወር ጋፕ ላርገው እንዴ? እሺ መስከረም 30 ፈለቀን ፈታች። ማን ህዳር 30 ከበደና ገባችና ጥር 30 ፈታችሁ። ዘን የካቲት 30 ሙሉ አለምን አገባች። ወይዘሮ ፈለቀች ሐምሌ 25 ሐምሌ 16 የሐለ ስላሴለት ነው አይደል? አዎ ድሮም ሷ በጣም ተወዳቸው ነበርሳቸው። አሁን ሐምሌ 16 ላይ ህፃን ወለደችና ስሙን ሐለ ስላሴ አለችው። ይህ ህፃን የት ነው የተጸነሰው? የት ነው የተወለደው? የማን ነው ልጅ? የሙሉ አለም ልጅ ነው? የሙሉ አለም ልጅ ነው? ትክክል ነው? or born in wedlock shall have the husband as father arle esh birju yatala mit tsenese ledo baka ye abatnetu yemulu alamno alna arle ehin yagenye no yetno 126 la baka conceived or born in wedlock plus la milan gilse no yitsenesewus let's say kesu mushi metsenesu leman asfelge mil tiyek inda imata esh lemisale ለምሳሌ ህፃኑ ውርስ ሲወርስ ነበር ማለት አቶ ፈለቀም ጋብቻው ሲፈርስ ወዲያው ነው ለምሳሌ ሞተዋል ወይ ደሞ ሞተው ነው ደሞ ጋብቻው ይፈረሰ አቶ ከበደ ሞተው ነው ጋብቻው ይፈረሰ እ ስለዚህ የነሱ ለመውረስ የግድ የተጸነሰውም his interest requires አይደለም በአንቀጽ 2 መሰረት ሲቪል ኮድ መሰረት አሁን ከየትኛው ነው የተጸነሰው የትኛው ነው የሚወርሰው ነው የት ነው ያገኘው ይሄን አባባል? ሁለት መቶ 16 ደግሞ is lesser than what? 300 ቀን። እሺ እንደዛ ከሆነ እየፈለቀስ ፈለቀና ፈለቀች መስከረም 30 ነው የፈረሰው። ሁለት መቶ 66 እንደዛ ነው የሚሆነው? ታስብስ ነው ቀን አይደለ? የከበደና የፈለቀች ከፈረሰ በኋላ ያለው ቀን ደግሞ 216 ነው። ወበዝ የአበ የሙሉ አለምና የፈለቀች ጋብቻ ከተፈጸመ በኋላ ያለው ደግሞ 163 እንደዛ ነው። 5 ወር ከምናምን 5 ግልጽ ነው። ኦኬ አሁን ህፃኑ ውርስ የማን ነው የሚወርሰው? እንዴት ለነገሩ ለነገሩ እሱ በኋላ በመጀመሪያ አባትነቱ ከተረጋገጠ በኋላ ነው ለማንኛውም አሁን እዚህ ጋር አያችሁ ለስንት ሰው እንደተሰጠ ለሶስት ዩ ሲ ላቶ ፈለቀም ይሰራል ምክንያቱም በ300 ቀን ውስጥ ጋብቻው ከፈረሰ በ300 ቀን ውስጥ ከተወለደ ስለሚል የሁለቱም 300 ቀን ውስጥ ነው የሚያርፈው ከብቷቸው አይደለ አሁን አቶ ሙሉ አለም ያው በጋብቻ እስከተወለደ ድረስ ጻኑ ባይ ዲፎልት ሌጋል ፋዘር እሱ ነው ግን ሌጋል ፋዘር እንዳልሆነ ወይም ደግሞ ልጁ ሪል የሱ አለ መሆኑን ካረጋገጠ ታመነ ምን ሊያደርግ ይችላል? አግሪመንት ሊፈጥሩ ይችላል በሶስት መካከል ማለት ነው። በ146 መሰረት ግልጽ ነው። በ146 መሰረት ኦኬ አግሪመንት ይፈጥራሉ። ዘን በአግሪመንቱ መሰረት እንግዲህ ጻም ላንዱ ይሰጣል። አሁን ችግር የሚሆነው ለነገሩ ኮንሰፕሽን ስለሆነ ችግር የለውም። ኤኒዌይ ይሄ ነገር ገብቷችኋል አይደል? ቁጥሩ
ያ ማለት ነው ኤኒዌይ አሁን ያወራ ነው በመሆኑ ለኢሬጉላር ዩኒየን ይሰራል 130 ላይ ፕላስ ይሄ እንትን ይሄ ዲክላሬሽን ኦፍ አብሰንስ አለ አይደል የጣት ውሳኔ እሱም ጋር አሱ ይሄ አፍተር ዲዞሉሽን ኦፍ ሜሪጅ የሚለው ነገር ለሱም ይሰራል 129 በደም ተመልክቷት ሷን ለሱም ይሰራል ማለት ለምሳሌ ውሳኔ ከተሰጠበት ጀምሮ እስከ 300 ቀን ከተወለደ የጠፋው ሰው የልጅ ነው ከ300 ቀን በኋላ ከሆነ ደግሞ ሌላ ጉዳይ ነው የሱ አይደለም ማለት ነው ኤኒዌይ እሱ ነው ከዛ ውጭ 131 32 33 አክኖሌጅመንት ነው እሺ አቶ ሙሉ ዓለም ሰጠ ለነሱ አይደለም ባይዘው ባይ ዲፎልት አባት እሱ ሌጋል ፋዘር እሱ ነው ምንም ጥያቄ የለውም ግን ካልፈለገ ይሄ አሳይመንት ኦፍ ፓተርኒቲ እናም በሚለውም ወይም ደግሞ በዚህኛው ለነሱ ሰጠ ይሁን አሁን ችግሩ ሁለቱም ውስጥ ተጸንሷል ይሄ ጻን አቶ ከበደም ጋር አቶ ፈለቀም ጋር ስለዚህ የማን ነው የሚሆነው ሁለቱ ደግሞ ተጨጋጨው ባይስማም አ ነው ሜዲካል ኤቪደንስ ልክ ዲኤንኤ እናም አድርጎልን ይቻላል እንጂ ግሞት የለውም አንደኛው በሌላው ላይ ፕራዮሪቲ እንዳይኖረው ሁለቱም ባላ አይደሉም በዚህ ሰዓት you see እንደዛ ነው የሚሆነው 118 መስ የለውም ኦኬ አክኖሌጅመንት ልብ በሉ መጀመሪያ ወበልኝ እንትን ሰውዬው አባት ነው አባት ነኝ ብሎ የሚሄደው እኔ የህፃን ገሌ አባት ነኝ ስለዚህ አባትነቱ ይወሰንልኝ ነው የሚለው ልብ በሉ ጋብቻ ውስጥ ወይም ደግሞ ትዳር ውስጥ የተወለደን ህፃን ወይም ደግሞ ባልፈረሰ ጋብቻ ውስጥ ያለን ህፃን አባት ነኝ ብሎ መሄድ አይቻልም ታትስ ቶታሊ ሮንግ ኦኬ ስለዚህ ምንድነው ከጋብቻ ውጪ ያለን ህፃን ነው ወይም ደግሞ ከትዳር ውስጥ ውጪ ያለን ህፃን ነው እኔ እኮ አባትህ ነኝ ወይ ነው እኔ እኮ የእገሌ አባት ነኝ ብሎ ማለት የሚቻለው እንጂ ጋብቻ ውስጥ ካለ ጋብቻ ውስጥ ያለው ሰው ልጅ ነው እና አይደረግም እንደዛ ለሳንክቲቲ ኦፍ ሜሪጅ ክብር ሲባል ነው አይሆንም እንደዛ ስለዚህ አክኖሌጅመንት ኦፍ ሜሪጅ ባይ ዲክላሬሽን ኦፍ ዘ ፋዘር ነው ተፈጻሚ እንዲሆን ምን ማለት ማለት ነው ማዘሩ ማን ነው እናት መቀበል አለባት እውነት ነው ልክ ነው እሱ አባት ነው ማለት አለባት 136 ላይ እሷ ካላለች ኢፌክት የለውም ባይ ዘ ወይ እሷ ካላለች ምንም ትርጉም የለውም እሷ ብቻ አይደለም ፕላስ ደግሞ ህፃኑ 18 አመት የሞላው ከሆነ ልጅ ማን ነው አባት ሆነኛ የሚባለው ህፃን 18 አመት የሞላው ከሆነ እሱ መቀበል አለበት እንደዛ ካልሆነ ትርጉም የለውም ማለት ነው በቃ እቺን ኢሹ በደንብ ያዟት አንደኛ ጋብቻ ውስጥ ያለን ህፃን አባት ነኝ ብሎ ዲክሌር ማድረግ አይቻልም ዲክሌር የሚያደርገው እዚህ ጋር አባት ነው ፕላስ እናት ኮንሰንት ካልሰጠች ትርጉም የለውም ካላረጋገጠችው ፕላስ ህፃን 18 አመት ከሞላ እሱ ማረጋገጥ አለበት እነኚህ ናቸው ሾቹ ሌሎ ፕሮሲጀራል አይነት ነገር ነው ታውት ያ አክኖሌጅመንትን ሪቮክ ማድረግ አይቻልም ኤክሰፕሽናሊ ካልተሰጠ በስተቀር አንቀጽ 141 142 ያሉት ካልሆነ በስተቀር ከዛ ውጪ ዲክላሬሽን ጁዲሻል ዲክላሬሽን ይሄ ደግሞ ሴት ነች አሁን ክሌም የምታረገው ቅድም አባት ነኝ የሚለው ወንድ ነበር አይደል አሁን ደግሞ እናት ነች እናት ምንድነው የምትለው እገሌ የልጅ አባት ነው አባትነቱ ይወሰንልኝ ዘን ያው ቀለም ወዘተ ወዘተ እንዲቆርጥ ነው ለምሳሌ በአስገድዶ መድፈር ተወልዶ ከሆነ ህፃኑ አስገድዶ ደፋሪው አባት ይሁን ተብሎ እንዲወሰን ኦር ሰዲስመንት 43 ቢላይ ያለችው ሰዲስመንት ማለት ለምሳሌ እኔኮ ስራ አስቀጥረሻለሁ ምናምን ያላላቀው ለምሳሌ አባብሎ ከሷ ጋር ግንኙነት ቢፈጠርና ቢያስወልዳት ኦር ለምሳሌ ሲ ላይ ምናልባት ደብዳቤ ይጽፋል ለህፃኑ ልጅ አይዞህ እንኳን መወለድኩህ እንጂ አንተን ማሳደግ አያቅተኝ ምን ይልጅ ግዴለም ላይነ ስጋ ያብቃል ይያል ደብዳቤ ይልካል ሰውየው እነዚህ አይነት ወረቀቶች ቢገኙ ይህ ሰው አባት እንደሆነ ይገመታል ስለዚህ በይፋ ዲክሌር ይደረግልኝ ብላ ልትከስት ይችላልች ኦር ዲ ላይ ያለው ምንድነው አዎ ልክ ህፃኑ በተጸነሰበት ጊዜ ልክ እንደቀደሙ እንደ ኢሬጉላር ሜና እንደ ሀዝባንድ ለረጅም ጊዜ አይደለም ምናልባት ለሳምንት ለአንድ ሳምንት ፊልድ ወጦ አብረው ቆይቶ ሊሆን ይችላል እንደዛ ከሆነ ያኔ በዛ አብረው ሲቆዩ ካይንድ ኦፍ ሴክሹዋል ኢንተርኮርስ ከነበረ በመካከላቸው ኦር ምንም እንኳን ሰውየው አባት ነኝ ብሎ ባያቅም ሁሌ አባት የሚያደርገው ለምሳሌ ቀለብ ይልክለታል ትምህርቱን ልጁን ይንከባከበዋል ወዘተ እነኚህ ነገሮች እንግዲህ ለጁዲሻል ዲክላሬሽን ምክንያት የሚሆኑ ኮዞች ናቸው
እናት ይወሰን ይብላል ከስትችላለች ፍርድ ቤት ካመነበት ይወሰናል ነው ፊሌሽን እነኝ ናቸው ብዙም ቁጥሮቹ ቅድም ያላቸው ቁጥሮች ናቸው እንጂ ያን ያህል ስብስብ አይደለም እ ያሁን 143 ነው እና 143 እና 144 ጁዲሻል ዲክላሬሽን ነው ከዛው ጭ አዳፕሽን እና ሜንተናንስ ብለን እንጨርስ ጥያቄ ለማ እሺ አዶፕሽን ምታውቁት ነው 180 እስከ 100 ስንት ነው ያለው 180 እስከ 100 እስከ 196 አካባቢ ነው ያለው ስለዚህ አዶፕሽን አንድ ያው ወላጅ ያልሆነ አካል አንድ ህፃን እኔ እንደ ወላጅ ሆኜ ላሳድገው ብሎ የሚወስደው ወይም ደግሞ የሚገባው የሚፈጽመው ውል ነው አይደል 180 ላይ ዘን ትልቁ ነገር አዶፕሽን በአዶፕተሩና በአዶፕትድ ቻይልዱ መካከል ያለው ግንኙነት አዚፍ እንደ ባዮሎጂካል ቻይልድ ነው የሚያደርገው የሚወስደው አይደለም በሌላ አባባል በጉድፈቻ ሰጪውና በጉድፈቻ ተደራጁ መካከል ያለው ግንኙነት በናቹራል ፋዘርና በናቹራል ቻይልድ መካከል ያለው ግንኙነት ነው የሚሆነው 181 for all purposes ነው የማይንድ ዩ እንግዲህ ለማንኛውም ጉዳይ ምንድነው የሚሆነው አለ አዶፕትድ ቻይልዱ ልክ አዝ ባዮሎጂካል ቻይልድ ነው የሚቆጠረው ለማንኛውም ጉዳይ ያ ማለት ምንድነው ይሄ ቅድም ያነሳናቸው አፊሊየሽን ወዘተ ምን ነው ነገር አላለም ለምሳሌ አፊኒቲ ይሄ አንቀጽ 89 ያለው እነሱ በሙሉ ተፈጻሚ ይሆናሉ ማለት ነው ባጭሩ ምክንያቱም አዶፕትድ ቻይልድ for all purposes shall be deemed to be like ምንድነው ባዮሎጂካል ቻይልድ ኦፍ ዘ አዶፕተር ልክ እንደዛ ነው የሚቆጠረው ግን አዶፕት ሲደረግ የተቃወሙ ሰዎች ካሉ ግን ለነኛ የተቃወሙ ሰዎች ብቻ he is not adopted child ወይ ደሞ he is not ምናልባት ዘመድ let's say ለምሳሌ ቅድም ያናችሁ ሰዎች ፈለቀና ፈለቀች ከተጋቡ በኋላ ህፃን አማኑኤልን ምን አደረጉ adopt አደረጉ ህፃን አማኑኤልን adopt ሲያደርጉ የወይዘሮ ፈለቀች የወይዘሮ ፈለቀች ምንድን እህት አልተቀበለችው እ ምንድነው ስንት ህፃን ሞልቶ ይሄን ማያምር ህፃን ምንድነው አድርጎት ማድረግ ምናምን ያለች በጣም ደግሞ እኮ ገና እኮ ልጅ ነች እንደዛ ያለች ግፍ ተናገረችና ዙሮ ዙሮ ወርቅ አደረገችው አድዘይ እንደው ዘዴ እንደው ህፃኑ ያደገ ሲሄድ ሲመቸው ያምራል በጣም ጭራሽ ፍቅሩ ያዛትና እንግዲህ ካላገባው ታለች ትችላለች አትችልም ትችላለች አይደለ ምክንያቱም መጀመሪያ አዶፕሽኑን ወርቅ አደረጋለች ለዛ ነው ስለዚህ 182 የሚያወራው እሱ ነውና ላልተቀበሉት ሰዎች ምንም ዝምድና ያለው ምንም ዝምድና ያለው ለተቀበሉት ግን እንትን ነው ልጅ ነው ነው ለሁሉም ፐርፐስ ግን ለውርሱም ለምንም ለቀለቡም ለሁሉም ነገር ለማለት ነው 183 ለበሉ ከናቹራል ፋሚሊው ጋር ያለው ግንኙነት ይቋረጣል አይቋረጥም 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 በርግጥ አይቋረጥም ግን ፕራዮሪቲ የሚጠይቅ ኢሹ ከመጣ ግን አዶፕትድ ፋሚሊው ወይም አዶፕቲንግ ፋሚሊው ነው ቅድሚያ የሚወስደው እንጂ ግንኙነቱ አይቋረጥም ከዛ ወጪ ያው የእድሜ ገደብ ያስቀምጣል አትሊስት ሚኒመም 25 አመት መሆን አለባቸው አዶፕት የሚያደርጉ ሰዎች 25 አመት መሆን አለባቸው ነው አይደል ቢያንስ ቢቻል ሁለቱ አዘርባይስ አንዱ ያው ኢሹ ስለሌለ ነው ሽዝም አንቀጹም ይያልኩም ማለት ነው ያካባቢ ህፃኑም እንደዚሁ 18 አመት ያልሞላ መሆን አለበት ነው 185 ነው ከዛ ወጭ ምንድነው 186 ላይ ስፓውስስ አዶፕት የሚያረከውን መስማማት አለባቸው ነው አይደል መስማማት አዎ በጋራ ከሆነ ሰዩ በጋራ ካልሆነ ግን ምንድነው እሺ ፈቅጃለሁ ማለት አለባት ሚስት ወይም ባል ነው 87 ነው ይዋት በደንብ አሁን ገና ያልተወለደ ህፃን ምን ይሆናል ማለት ነው አዶፕት ሊደረግ ይችላል ግልጽ ነው አይደል ኮንሲቭድ ቻይልድ ሜቢ አዶፕትድ ነው 88 ላይ ያው ብዙ ህፃናት ሊኖሩ ይችላሉ የአዶፕት የሚያደርገው ሰውዬ ግን የህፃናቱ መኖር አዶፕት እንዳደርግ አይከለክለውም ነው በርግጥ ውሳኔ ላይ ግን አስተዋጽኦ ይኖራል ፍርድ ቤቱ ሲወስን ለምሳሌ የህፃናቱ ብዛት እና የሰውዬው ገቢ ምን ያህል ነው
ወዘተ የጻናት አስተዳደግ ሪሊ ጻናቱስ ናቹራል ልጆቹ ማለት ነው ጥሩ ባህሪ ያላቸው ወይ በደንብ በስነ ምግባር እየታነጹ ነው ወይ አባቴን አላፍነት እየተወጣ ነው ወይ የሚለው ነገር ፍርድ ቤቱ ሊመለከት ይችላል እንጂ ሌላ ችግር የለውም እምትቱ ማለት ነው አዎ ሄ ያው አንድ ህፃን 3 4 ሰው አይወልደውም ነው ባጭሩ ግን የመጀመሪያው አዳፕተር ከሞተ ሌላ ሰው አዳፕት ሊያደርገው ይችላል የሚል ነው 190 ለኛ ከ ብዙ ብሽው ይላቸው እሺ ያው የአዶፕሽን አግሪመንት በማን የሚፈጸመው በህፃኑና በአዶፕቲንጉ ነው አይደለም ህፃኑማ አንደኛ ማይኖሪቲ ነው ገና አይደለም ሁለተኛ ኮንሲቭድም ሊሆን ይችላል ስለዚህ በወላጅ በሱ ወላጅና በ አዶፕቲንጉ አዶፕተሩ መካከለ ነው ማለት ነው ስለዚህ 90 ነው የሚያወራው 93 ላይ ሂጅልኝ አያቸው አሁን አዶፕተሩ ፎኒነር ከማን ነው የውጭ ሀገር ዜጋ ፎኒነር ከሆነ ምንድነው የሚታዩ ነገሮች አሉ ኢኮኖሚ አቅሙ ምኑ 94 ተቀምጧልና እዚህ ላይ ያላችሁ ነገር ግን እዛ ምንድነው እዚህ ጋር ያላችሁ ግን ዛብ ሻሮብ ቻረም ሌላ ጉድሙን ነግራችሁ ነው እሺ አንድ ታና ይነበብ ይስማ ዌዝ አዶፕተር ኢዝ ፎሪነር ዘ ኮርት ሜ ኖት አፕሩቭ ዘ አዶፕሽን አንለስ አናቶሚቲ ኢንቮልቭድ ቱ ፎሎ ዘ ዌልቢንግ ኦፍ ቺልድረን አፍተር ኮሌክቲንግ ኢን አናሊዚንግ ሪሊቫንት ኢንፎርሜሽን አባውት ዘ ፐርሰናል ሶሻል ኤንድ ኢኮኖሚክ ፖዚሽን ኦፍ ዘ አዶፕተር ጊቭስ its opinion that the agreement is beneficial to the children. ግልጽ ነው አይደል? ከዛ ደግሞ 94 ጂና ዲና ነው ያለው። Where the adapter is for in the absence of access to ways to child the child in Ethiopia. አዎ። እሱን ትችላለች አላ ማለት ነው። ስለሰማነ ያው እና እንትን ነው ይሄ ዋናው ውል ከሞተ ሳብሲዲያሪ ይሞታል አላ ብሮ እንደዛ እንደማለት ነው 93 ከሞተ ይሰራ። ከዛ ነው 3 ምንድነው የሚለው? አለ እሺ ኢዛት ፕሪቪስ ቱ ዘ ፕሮቪዥን ኦፍ አርቲክል 192 193 ኢን ሰብ አርቲክል 2 ኦፍ ዚስ አርቲክል ዘ ኮርት ቢፎር አፕሩቪንግ ዘ አግሪመንት ኦፍ አዳፕሽን ሻል ቴክ ዘ ፎሎዊንግ ኢንቱ ኮንሲደሬሽን ይያለ ዘርዝሮ ያው ዘርዝሮ ፋይናል ከሆነ ኮንሲደሬሽን ምናምን ባል ነገር የለም ነው አዋጅ ቁጥር 107 ይባላለች አዋጅ ቁጥር 107 ምንድነው የሚለው አዶፕሽን 1070 አዎ አዎ 1070 ስለዚህ አዶፕሽን ኢንተር ካንትሪ አዶፕሽን ተሽሯል ነው ባጭሩ ኢንተር ካንትሪ አዶፕሽን ግልጽ ነው አይደል አንድ ኬንያው ኢትዮጵያ ውስጥ መጥቶ መውሰድ አይችልም አንድ አሜሪካው ኢትዮጵያ ውስጥ መጥቶ አዶፕት ማድረግ አይችልም ነው ግልጽ ነው ተሽራለች ኢንተር ካንትሪ አዶፕሽን ተሽሯል ኢንትራ ካንትሪ ነው አሁን የሚፈቀደው ግልጽ ነው ኢንትራ ካንትሪ እንጂ ኢንተር ካንትሪ አይፈቀድም አሁን አንድ ኬዝ ልጠይቃችሁ ያ አዶፕሽን ላይ ብዙ ኬዝ የለውም ኢሹ የለውም እንት ነው ሌትስ ሴይ ወይስ ባይ ዘ ወይ ታነግራችሁ ቀድም አቶ ፈለቀ የስዊድን ዜጋ ነው እሺ አቶ ፈለቀ እንዲያውም እኛ ስሙ ከብዶ ነው እንጂ ፈለቀም አይደለም ስሙ የፈረንጅ ስም ያለው ነጭ ነው ስዊድናዊ ነው ሚስቱ ፈለቀች ግን ኢትዮጵያዊ ነች አጋጣሚ ሚስቱ ፈለቀች አቶ ፈለቀን ከማግባቷ በፊት የወለደችው ልጅ አለ ይሄንን ልጅ አቶ ፈለቀ አዶፕት ማድረግ አለበት ለምን አትሉኝም ምክንያቱም አቶ ፈለቀ አዶፕት ካላደረገው የሱ ልጅ ካልሆነ አቶ ፈለቀ ሲሞት አባቴ ነው ብሎ መወረስ አይችልም ምንም እንኳን የሷ ልጅ ቢሆንም ማለት ነው ምንም እንኳን የሚስቱ ልጅ ቢሆንም መወረስ አይችልም እኮ አይደለ በህጉ ነው እኮ አይችልም አሁን አቶ ፈለቀ የውጭ ዜጋ ነው ልብ በሉ ፎሪነር ነው አዶፕት ማድረግ ቢፈልግ ፍርድ ቤት ፈቅድለታልን ኮበስ ትንሽ አስቡባትና ነገሩ ልክ ነው የሚገርማችሁ አሁን ኤግዛክትሊ የነገርዋችሁ ኬዝ ፍርድ ቤት ይዷል ይቻዋጭ ከተሻረች በኋላ የመቼ ኬዝ መሰላችሁ በፈረንጆቹ ሜ ግንቦት 5 በእኛ ስንት ነው ሚያዚያ 7 እንደዛካይ ነው አይደል የሚሆነው ብቻ ግንቦት 5 ላይ ይመስለኛል 5 2022 ነው ያመተ ምረቱ ግንቦት 5 አካባቢ 2022 ዓ.ም ላይ አንድ ኬዝ ነበር። ምንድነው የመጀመሪያ ደረጃ ፍርድ ቤት ላይ ይሄ ግለሰብ ሚስቱ ኢትዮጵያዊት ነች። ሚስቱ ከዛ ፊት የወለደችው ልጅ አለ። እሱ የውጭ ዜጋ ነው። አይ ቲንክ ዜግነቱ የት ነው? ኖሮ ምናምን ይመስለኛል። ኖ ሹር።
ዘን አድውት ማድረግ ፈለገ ምክንያቱም እንዳልኳችሁ አድውት ካልተደረገ ይግለሰ በጣም ብዙ ችግር አለ ሀፍተ ያገኝ ምን ያገኝ ግልጽ ነው አይደል ሊወርስም አይችልም በተለይ የውርስ ሀፍት እና የመጀመሪያው ደረጃ ፍርድ ቤት ውድቅ ነው ያደረገው ተሽሯል ብሎ ማለት ነው ከፍተኛ ፍርድ ቤት ያው ከፍተኛ ፍርድ ቤት አይታመም አፒል አፕሩቭ ነው አይደል ሁሉ አያስቀርብ ነው ነው እኮ ከፍተኛ ፍርድ ቤት በትፈተሹ ከ90% በላይ ቁጥኛ አያስቀርብ ነው አፒል እና እሱም እንደዛ አለ አትዘይ እንደው ዘዴ ያው ሰበር ላይ ሄደ ሰበር የሚገርመው ነገር ምንድነው ያለው ያስቀርባል ብሎ አይ እርግጥ ነው ፎኒ ነው ግን አንደኛ አብሮ ይኖር ነው ከሚስት ጋር ከእናት ጋር ሁለተኛ ህፃኑ አብሮ ይኖር ነው አዶፕት ሳይደረግም እኮ አብሮ ይኖር ነው ስለዚህ ይሄንን ግለሰብ አዶፕት አታደርግ ብሎ መከልከል የህጉን የቱኛውን ማላማ ያሳካም እና ይችላል ብሎ ስማል መዝገብ ቁጥር 215383 215383 እንዴት አይነት ኬስ ከሆነ ይቻላል ለዛኛው ሰበር ምንድነው የሚለው እንደው አሁን ያልኳችሁን ኬስ ካብራራ በኋላ ፕላስ ይላል 186 ላይ ያለው አንቀጽ ናሽናሊቲን አይገልጽም ይላል 186 እዩት ቀደም እዚህ ጋር ያዙልኝ ማም ያልኳችሁን ለማለት ነበር እሺ አዶፕሽን አሁን እዚህ ጋር አሁን ናሽናሊቲ የሚጠቅስ ነገር አለ ሰበር ይሄን ያነሳው ሰበር ኢንትራ ካንትሪ ይሄ አለ አይደል ያለን አዳፕሽን ሲከለክል ለምሳሌ ባልና ሚስትን አንድ እንዳልሆኑ በማሰብ ነው እንጂ እንዲህ አንድ ከሆነ በባልና በሚስት መካከል ባለግንኙነት ህፃኑም አብሮ እየኖረ ከሆነ ምን ከለክልበት ምንም ምክንያት የለም ምክንያቱም ናሽናሊቲ ያስቀምጥ 186 ብሎ ነው የተረጎመው ደግሞ ማሳማኝ ነው እንደዛ ሆኖ አለው ያው እንዳልኳችሁ ነው ብዙ ኢሹም ይወራ አይደለም እንደጧቱ ሜንቴናንስ ኒድ ሜንቴናንስ 197 ላይ ይጀምራል ግልጽ ነው ያው ሜንቴናንስ መቼ ነው የሚያስፈልገው ያው አንደኛ ህፃኑ ይሄ ለመመገብ ለመማር ለመጠለያ ለማግኘት ወዘተ ወዘተ አስፈልጊው ነው ሲያስፈልገው ነው አይደል መጠለያ ማን ነው ቀለም ይቆረጠው አዎ ቀለም መቁረጥ ያለባችሁ ሰዎች እነማን ናቸው 198 ተቀምጧል በቅረብ ተከተል እነኚህን በደም ምትይዟቸው እሺ እነማን ናቸው ቀለም የመቁረጥ ግዴታ ያለባችሁ መጀመሪያ ስፓውስ ነች አይደል ወይም ስፓውስ ነው መጀመሪያ ቀርሞ ሁሌም ቀለም መቁረጥ ያለበት ዲፔንዲንግ ኦን ዘ ኬዝ በርግት ስለዚህ ከዛ ዲሴንዳንት ከዛ አሴንዳንት ከዛ ብራዘርስ ኤንድ ሲስተርስ ተመሳሳይ ሌቭል ላይ ዘን ማን ነው ዘን ደግሞ ዲሴንዳንት ባይ አፊኒቲ እና አሴንዳንት ባይ አፊኒቲ ይሄንን እንዳትረሱ ቅደም ተከተል ላይ ቀላል ነው ግን ስፓውስስ ዲሴንዳንት አሴንዳንት ብራዘርስ ኤንድ ሲስተርስ ሌቭል ዘ ሴም ነው ዘን ሌሎቹ በቅደም ተከተል ነው ዘን ዲሴንዳንት ባይ አፊኒቲ እና አሴንዳንት ባይ አፊኒቲ እነዚህ ነገሮች ለምርጫ ስለሚመቹ ያዟቸው በደምብ ግልጽ ነው 198 እሱ ነው የሚያስቀምጠው ስለዚህ ስፓውስስ ዛ ዲሴንዳንት አሴንዳንት ዘን ብራዘርስ ኤንድ ሲስተርስ ኤንድ ዘን ዲሴንዳንት ባይ አፊኒቲ እና አሴንዳንት ባይ አፊኒቲ ነኝ ቀለብ የመቁረጥ ግዴታ አለባቸው ነው ባይ ዘ ዌይ ዲሴንዳንት ባይ አፊኒቲ ወይም ዲሴንዳንት አሴንዳንት ባይ አፊኒቲ ይሄ የጋብቻው ዝምድና ነው አይደል ምናልባት ጋብቻው ቢፈርስስ ለምሳሌ ፍች ቢፈጸም ይሄ ግዴታ አጽኑ ይሆናል አይሆንም አይደል ፍቹ ወይም ጋብቻው በሞት ከፈረሰ ብቻ ነው የሚጸናው ጋብቻው በሞት ካልፈረሰ የፈረሰው ለምሳሌ ቅድም ጧት ባየናቸው በኤሴንሻል ኮንዲሽንስ በመናም በመናም ከሆነ ኦር በዲክላሬሽን ኦፍ አብሰንስ ኦር በዲቮርስ ከሆነ የቀለብ ግዴታውም አብሮ ይሞታል ወይም ቀለብን የፈጠረው ግንኙነትም አብሮ ይቋረጣል ግልጽ ነው እንደዛ ነው ግን እንደው ዲክላሬሽን ኦፍ አብሰንስ እና ዴዝ ኮ ግን ዘ ሴም ነው ለምን እንደዛ ነው ግን ህጉ ባይለው ጥሩ ነው መልስ የለኝም ግን ባይለው ጥሩ ነው በእውነት አንቀጽ 200 ነው እሺ
ከዛ ወጪ ያው ለማን ነው የሚቆረጠው ከተባለ እንደምታውቁት አንደኛው የሚቆረጥለት አካል ሄማስት ቢ ኢኒድ አይደለም አንደኛ ችግረኛ መሆን አለበት አንድ ችግረኛ መሆን ብቻ ሳይሆን ደግሞ ሂ ሹድ ኖት ቢ ኢን አ ስታተስ ኦፍ ኤርኒንግ ዋት ኢንካም ባይ ወርክ ሰርቶ ስታተስ ማነው ሰርቶ ወይም ጥረት አድርጎ ሊያገኝ የማይችል መሆን አለበት ምናልባት ከርጅና ሊሆን ይችላል ወይም ደግሞ ከጽና ህመም ሊሆን ይችላል ካይንድ ኦፍ ዛት እንጂ ችግረኛ መሆኑ ብቻ በቂ አይደለም ባይዘው ችግረኛ መሆንማ እንዳለኩ ኢትዮጵያዊ ችግረኛ ኮር አይደል እንዴ ግን he should be a person who is what in a status of not earning income by work okay እንደዛ መሆን አለበት ከዛ ውጭ ምን አለ ያው ኢንካም ማን ነው ሜንተናንስ ዞሮ ዞሮ ሪቪዥን እንደሚያስፈልጋል ከተወሰነ በኋላ ወይ ክሬዲተሩ ደተሩ ብዙ ገንዘብ እንዳገኘ ወይ እንዳለው ካወቀ አረ አሁንኮ ደተሩ ብዙ ነው የሚያገኘውና ተጨማሪ ከፈለ ሊል ይችላል ኦር ደተሩ ከነበረው ገቢ አሁን ከቀነሰበት አረ ገቢ ድሮ 20 ሺህ ብር ደሞዝተኛ ነበርኩኝ አሁን 10 ሺህ ብር ስለዚህ ይቀነስልኝ ብሎ ያመለክት ይችላል ነው እሱ ነው ሌላ ኢንተረስቲንግ አርቲክል ሊሎጅ እንኳን ብዙ ማታችመንት 205 ብዙ ምራብ አይደለም ኖት አታችድ ነው 24 ፕሌስመንት ኦፍ ፔመንት ነው ሜቢ ደን አርቲክል ሜቢ 206 ጥሩ አርቲክል ነች እንም ያዟት አንዳንዴ ሜንተናንስ መቼም ለሚገባው ብቻ እየተከፈለ ነው ማለት ሊከብድ ይችላል አንዳንዴ ለማይገባቸው ሰዎች ሊከፈላቸው ይችላል ማለት ጥሩ ገቢ ያላቸው ደብቀው ግን እድሉ ሊጠቀሙ ይችላሉ ለምሳሌ አንድ ክሬዲተር ልክ ሜንተናንሱን በየወሩ ያልወሰደ 3 ወር ካለፈው ምንድነው የሚሆነው ሜንተናንስ መውሰድ አይችልም 3 ወር ካለፈው ተካታይ ለምሳሌ መስከረም መውሰድ ነበርበት አልወሰደም ጥቅምት መውሰድ ነበርበት አልወሰደም ህዳር መውሰድ ነበርበት አልወሰደም አይደለ ታህሳስ 1 ላይ መጥቶ ያንድ ወሩ ወይ 3 ወሩን ስጠኝ ቢል ይችላል አይችልም ሂዝ ፕሪዚምድ ቱ ቢ ዋት ኖት ኢን ኒድ እንዳቸገረም ይቆጠረው ከዚህ በኋላ እንዲወስድ በጣም ፍርድ ቤት ማስረዳትና አሳማኝ ምክንያት ማቅረብ አለበት ለክሰይ ለምሳሌ ዘ ሆል 3 ወር ኮማ ውስጥ ወይ ደግሞ ሐኪም ቤት ውስጥ እንደነበረ ታሞ አይነት ነገር እንደዚህ አይነት ሲሪየስ ኬዝ ካላስረዳ በስተቀር አጠራቅሞ መውሰድ አይቻለም ነው ሌላ ብዙ ኢሹ እየፈለኩ ነው ኢሹ የለም 207 ይሄም ይሄ ያው ምንድነው ደተሩ በየወሩ ደተሩ በየወሩ መክፈል ከሰለቸው ቢመጣና ከኔ ጋር ቢኖርኮ ቢበላኮ እንደው ለኔም ወጪ ቀንስልኛል ለሱም ጥሩ ነው ብሎ ኦፈር ሊያቀርብ ይችላል ነው ዘን ሁለቱ አይ አብሬ አልቀም አልኖርም አልወደውም አይነት ነገር ክሬዲተሩ ሚል ከሆነ ያው ፍርድ ቤት ሊወስን ይችላል ነው ግን በምንም ታምር ደተሩ ክሬዲተሩ ወስደህ ቤት አስቀምጥ ብሎ ግን ሊገደድ አይችልም ነው የሚለው ዘን ያው ለምሳሌ ቅድም ብራዘርስ ኤንድ ሲስተርስ ሜንተናንስ እንደሚቆርጡ አይተናል አይደል እነሱ ኮዴተርስ ናቸው ጆይንትሊ ኤም ሰብራ ሊያብል ናቸው ኦኬ jointly and severally liable ናቸው ስለዚህ ክሬዲተሩ የፈለገውን መርጦ መጠየቅ ይችላል ማለት ነው እሱን አጥርቶ ከዛ ወጭ 209 ያን ያህል ይሽው አይደለም ምናልባት 23 ደተር ሲኖሩ በአግሪመንት ነው አይደል በአግሪመንት አንደኛው ብቻ እንዲከፍል ማድረግ ይችላል ነው ሌላ የተለየ ነገር የለውም አግሪመንቱን ክሬዲተሩ ከተቀበለው ካጸደቀው ከአግሪመንቱ ውጭ ያሉ ሰዎችን መጠየቅ አይችልም ነው በጣም አሳማኝ ምክንያት ካላቀረበ በስተቀር አይችልም ነው ቀጥሎ ኦርደር ቅድም ነገርኳችሁ ኦርደር አለ 212ን በደንብ ያዙልኝ 212 እቺ ቆንጆ ነች አዶፕትድ ቻይልድ ሜንተናንስ ከናቹራል ፋሚሊ መጠየቅ ይችላል አይችልም የመጀመሪያ ወይ ደግሞ አዶፕቲንግ ፋሚሊው ሙሉ በሙሉ የማይችል ካልሆነ በስተቀር ናቹራል ፋሚሊው ጋር ሄዶ ምን ማድረግ አይችልም ቀለ መጠየቅ አይችልም ቫይስ ቨርሳ ናቹራል ፋሚሊውም በናቹራል ፋሚሊው በኩል ግዴታ ያለባቸው ሰዎች ሙሉ በሙሉ የማይችሉ ካልሆነ በስተቀር ወደ አዶፕት ወደ ተደረገው ቻይልድ ሄደው ቀለ መጠየቅ አይችሉም ይሄንን በደንብ አስተዋሱ
እንዳልኳችሁ ነው እሹ ብዙም የለውም እና እንግነኝ ብቻ አስተዋውሳቸው ዘን አለቀ ሜንቴናንስ ቀጥሎ ሜቢ የጋርዲያን ጉዳይ ምናምን ነው እሱ ያው ከኮርሱ ብዙም ስለማይሸፈን ብቻ ባይ ዲፎልት ጋርዲያን ማን ነው ፓረንትስ ናቸው አንደኛው ፓረንት ከሞተ ቀሩ ፓረንት ጋርዲያን ይሆናል ነው አይደል እንደዛ ነው ሜቢ እነሱም ከሌሉ በቅረም ተከተል ማን ነው የሚሆነው አሴንዳንት ይሄ 125 ላይ ያለው ነው አሴንዳንት ከዛ ብራዘርስ ኤንድ ሲስተርስ ከዛ አክስትና አጎት እነኚህ በቅረም ተከተል ፍርድ ቤቱ እንደሁኔታው ጋርዲያንሺፕ ስልጣኑን ይሰጣቸው ይችላል ነው አሴንዳንት ካለ አሴንዳንት እሱ ከሌለ ብራዘርስ ኤንድ ሲስተርስ እነሱም ከሌሉ ወይ አክስት ወይ አጎት አሁንም ተመሳሳይ ሌብል ላይ እንደዛ ይሆናል ነው ከዛው ጭ የቷቱ የኢማንስፔሽን ጉዳይ 309/010/311 ያው ይሄ በኮርስ ለማይሸፈን ብዙም የለው ፋሚሊ ይሄ ነው ስለዚህ የቷቱን ነው ታዳምኩት ያውን ብዙም የለው አዎ ምን ብሎናል በተስማኒያ በሰማ 81 እና 2 ላይ for all purposes for the child of the adopting family ነው ብሎ የለም አዎ እቺ ሜንቴናንስ እኮ ኤክሴፕሽን ነች ኤክሴፕሽን ኬዝ ነች ዲክላሬሽን ነው አይደል እገሌ የኛ ልጅ ነው ለማለት የግድ ኢንፐርሰን ነው መሆን ያለበት ኢቭን ማይነር ነው እንኳን ራሱ ኢንፐርሰን ነው የሚሆነው አባት ዲክሌር የሚያደርገው አካል ለምሳሌ 16 አመት ህፃን ቢሆን እሱ ራሱ ነው ማድረግ የሚችለው በእናት በኩል ነው ወላጆች የሚሰጣቸው እንጂ ከዛ ውጪ በስፔሻል ኬዝ ሜቢ በፓወር ኦፍ አቶርኒ ተሰጥቶት ሊሆን ይችላል ሜቢ ጁዲሻሪ ኢንተርዲክት ፐርሰን ከሆነ ራሱ ኢምፐርሰን ሄዶ አለም ደግሞ በህግ ወኪል በኩል ነው እንጂ አይችልም 134 ነው